የዳዊት መዝሙር ከቁጥር 45 እስከ ቁጥር 48። መዝሙር 45። አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢፈልሱ አንፈራም። ውኆቻቸው ጮኹ ደፈረሱም፣ ተራሮችም ከኃይሉ የተነሳ ተናወጡ። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል፣ ልዑል ማደሪያውን ቀደሰ። እንዳትታወክም እግዚአብሔር በመካከሏ ነው፣ እግዚአብሔርም ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሠራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩ ኑ። ከምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል፣ በእሳትም የጦር መሣሪያን ያቃጥላል። ልብ አድርጉ፣ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሠራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። መዝሙር 46። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ ያዕቆብን ውበት የወደደ። እግዚአብሔር በእልልታ ጌታችንም በመለከት ድምፅ አረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሣችንም ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ፣ እግዚአብሔር በቅዱስ ዙፋኑ ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ፣ የምድር ኃይለኞች ለእግዚአብሔር ከፍ ከፍ ብለዋልና። መዝሙር 47። እግዚአብሔር ታላቅ ነው፣ በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝ የጽዮን ተራሮች በመስዕ በኩል ናቸው። የታላቁ ንጉሥ ከተማ ናት። በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እነርሱስ ይህን አይተው አደነቁ፣ ደነገጡ፣ ፈሩም። መንቀጥቀጥም ያዛቸው፣ እንደ ወላድም በዚያ አማጡ። በኃይለኛ ነፋስ የተርሴስን መርከቦች ትቀጠቅጣቸዋለህ። እንደ ሰማን እንዲሁ አየን። በሠራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታህን ተቀበለን። አምላክ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋናህ ነው። ቀኝህ ጽድቅን የተመላ ነው። አቤቱ ስለ ፍርድህ የጽዮን ተራሮች ደስ ይላቸዋል። የይሁዳም ሴቶች ልጆች ሐሴት ያደርጋሉ። ጽዮንን ክበቧት እቀፏትም፣ በቅጥሮቿም ተናገሩ። በብርታቷ ልባችሁን አኑሩ፣ በረከቷንም ትካፈላላችሁ። ለሚመጣውም ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን እንደሆነ እርሱም ለዘላለም ይጠብቀናል። መዝሙር 48። አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩም ሁላችሁ አድምጡ። የሰው ልጆች ባለጠጎችና ድሆች በየሀገራችሁ በአንድነት። አፌ ጥበብን ይናገራል፣ የልቤም ሐሳብ ምክርን። በጆሮዬ ምሳሌ አደምጣለሁ፣ በበገናም ነገሬን እገልጣለሁ። ከክፉ ቀን ለምን እፈራለሁ? ኃጢአት ተረከዜን ከበበኝ። በኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚኮሩ። ወንድም ወንድሙን አያድንም፣ ሰውም አያድንም። ቤዛውንም ለእግዚአብሔር አይሰጥም፣ የነፍሱንም ዋጋ ለውጥ። በዓለም የደከመ ለዘላለም ይድናል፣ ጥፋትን አያይምና። ጠቢባንን ሲሞቱ ባያቸው ጊዜ እንደዚሁ ልብ የሌላቸው ሰነፎች ይጠፋሉ፣ ገንዘባቸውንም ለሌሎች ይተዋሉ። መቃብራቸው ለዘላለም ቤታቸው ነው፣ ማደሪያቸውም ለልጅ ልጅ ነው። በየሀገራቸውም ስማቸው ይጠራል።
ሰው ግን ክቡር ሆኖ ሳለ አላወቀም። ልብ እንደሌላቸው እንስሶችም ሆነ መሰላቸውም። በአፋቸው ሲወዱ ራሷ መንገዳቸው መሰናክላቸው ናት። እንደ በጎች ሞት በሲኦል ይጠብቃቸዋል። ቅኖችም በማለዳ ይገዟቸዋል። ረዴታቸውም ከክብራቸው ተለይታ በሲኦል ትጠፋለች። ነገር ግን በሚወስዱኝ ጊዜ እግዚአብሔር ነፍሴን ከሲኦል እጅ ያድናታል። በበለጸገ ጊዜ የቤቱም ክብር በበዛ ጊዜ ሰውን አትፍራው። በሚሞት ጊዜ ከእርሱ ጋር ምንም አይወስድምና የቤቱም ክብር ሁሉ ከእርሱ ጋር አይወርድምና በሕይወቱ ሳለ ሰውነቱ ደስ ብሏታልና ሰው መልካም ብታደርግለት ያመሰግንሃል፣ ወደ አባቶቹም ዓለም ይወርዳል። ከእንግዲህ ወዲህ ለዘላለም ብርሃንን አያይም። ሰው ግን ክቡር ሲሆን አላወቀም። ልብ እንደሌላቸው እንስሶችም ሆነ መሰላቸውም።